ለማስደንግጣችሁ ቢሞክሩ ራሱ ይሄንን ቁልፍ ከተቀበላችሁ በኋላ መክፈት ነው። አዲ እንደናችሁ አላችሁ ሁሉ ሰላም ሁሉ አማን ወዴ ኢንተርቴንመንት ሰቦች እንደናችሁልኝ አላችሁ እንግዲህ ያው ብዙዎቻችሁ ግብ ያልገባችሁ ልጆች አላችሁና አው 12 ምናም ነገር ያላችሁ ስለ ግቢ እስኪ አንድ ነገር ንገረን ምናም ነገር ትልኛላችሁና ብዙ ጊዜ ዛሬ እንግዲህ ጥሪ ተደረገላችሁ ተማሪዎች እንዳላችሁ አቃለውና አንድ ነገር ልንገራችሁ ግቢ ስትገቡ ላይክ ምን አይነት ነው አቀባበሉ ምን ይሰጣል ምናም የሚለውን ነገር ነግራችኋለሁ ማለት ነው ላይክ ፕሮሰሱ ምን አይነት ነው የሚለውን ነገር ልንገራችሁ አው ቀለል አድርጌ ነግራችኋለሁ ማለት ነው መጀመሪያ ልክ ግቢ ስትገቡ ወይንም በሩ ጋር እንደደረሳችሁ ማለት ነው ውጪ ላይ ስላለው ነው እንደ ብዙ ሰው እየተረማመደ ስለሆነ ወይ ወደ ዶርም ልግባ አንደኛና ልንገራችሁ አይገንስላችሁ ያ ጋይስ እንግዲህ ያው ልክ በር ላይ እንደደረሳችሁ ምናም ነገር አንዳንድ ግቢዎች እንግዲህ ሻንጣ የሚቀበሉ ምናም ነገሮችም ሊኖሩ ይችላሉ ሻንጣ ተቀብለውላችሁ የሚገቡም ልጆች አሉ አንዳንዴ ደግሞ ያው ቱማች ቀይዛችሁ ምናም ተመጡ ከሆነ ብዙዎቹ እዛ አስተባባሪዎች የሚባሉ አሉና ላይቀበሉላችሁ ይችላሉ ራሳችሁም ይዛችሁ ልትመጡ ይችላላችሁ እና ልክ እንደገባችሁ የት መሄድ አለባችሁ የተመደባችሁበት እንትን ምናልባት ኦንላይን ላይ ሊለቀቅላችሁ ይችላል ኦንላይን ላይ ከተለቀቀ ችግር የለውም ብሎኩን ታያላችሁ እና ብሎኩ ማለት አሁን ለምሳሌ ምን እንደሆነ ታውቃላችሁ እንግዲህ ያው እዛች ጋር በሰማያዊ የተጻፈው ማለት ነው እዛ ላይ ቢሮ ቁጥር ምናምን ነገር ተብሎ የተጻፈው እዛ ጋር አብሮ ብሎኩ ስለሚጻፍ ከዛ ላይ ብሎካችሁን መውሰድ ትችላላችሁ እንዲሁም ሰውን በመጠየቅ ቀድሞ የገባ ሰው ካለ እነሱን በመጠየቅ ብሎካችሁን ታቃላችሁ ከዛ ማንም የተቀበለ ሰው ከሌለ የዶርማችሁን ቁልፍ ሄዳችሁ ፕሮክተር ቢሮ እዛው ብሎክ ውስጥ ፕሮክተር ቢሮ ይኖራል እና እዛ ፕሮክተር ቢሮ ገብታችሁ ቁልፋችሁን ትቀበላላችሁ ቁልፋችሁን ከተቀበላችሁ በኋላ ቀጥታ አቃችሁን ይዛችሁ ፈርማችሁን ምትቀበሉ ቀድሞ መጥቶ የተቀበለ ሰው ካለ ያው ስልክ ቁጥር ይሰጣችኋል በሱ ስልክ ቁጥር በተሰጣችሁ ስልክ ቁጥር ደውላችሁ ልጁን አግኝታችሁ ቁልፋችሁን መቀበል ይችላልላችሁ ወይንም ማስቀረጻችሁ መጠቀም ይችላልላችሁ ላይክ አቃችሁን ለማስገባት ያህል ማለት ነው ካልሆነ ደግሞ ራሳችሁ ከተቀበላችሁ ይዛችሁ ትመጣላችሁ ከዛ ምን እንደሚሰጣችሁ ልንገራችሁ ይዛችሁ ትመጣላችሁ ላይክ ቁልፋችሁን ትቀበላላችሁ ማለት ነው ይሄንን ቁልፍ ከተቀበላችሁ በኋላ መክፈት ነው ከከፈታችሁ በኋላ ምን ልታገኙ ትችላላችሁ ያ ከዛም በኋላ ቁልፍ ከተቀበላችሁ በኋላ ያው ዶርማችሁ ገባችሁ ማለት ነው ዶርም ከገባችሁ በኋላ ያው የሚሰጣችሁ ለእያንዳንዱ ሰው አንድ አልጋ ላሳያችሁ እዚህ ጋር አሁን ለምሳሌ እዚህ አንድ አልጋ ይሰጣችኋል አንድ አልጋ ማለት ነው ፍራሽ ከዛ አንድ ትራስ አለ አንድ ትራስ እና አንዲውም አንዱን በር አንድ ጠረጴዛ ምናምን ነገር ሊሰጣችሁ ይችላልና ያው ብዙ ግቢ የምትገቡ ልጆች መደነባበር የለባችሁም የሚሰጣችሁ ነገሮች ያው እነዚህ ቀለል ያሉ ነገሮች ናቸው አንደኛ የምትቀበሉት ቁልፍ ነው ቁልፉን ደግሞ የምትቀበሉት ከዚህ ነው ፕሮክተር ቢሮ ብያችኋለሁ ፕሮክተር ቢሮ ገብታችሁ ያው ብሎካችሁ ስር የትኛው እንትን ካምፓስ ብሎካችሁ ስር አለ የፕሮክተር ቢሮ እዛ ቢሮ ገብታችሁ ቁልፋችሁን ትቀበላላችሁ ወይ ደግሞ ቀድሞ ቁልፉ የተወሰደ ከሆነ ስልክ ቁጥር ይሰጣችኋል ያንን ስልክ ቁጥር ይዛችሁ በዛ ስልክ ቁጥር ደውላችሁ መቀበል ተቀብላችሁ ዶርማችሁ መግባት ነው በቃ አለቀ እና ብዙም አታካብዱ ለማለት ነው ያው የሚያስፈራ ነገር የለም ግቢ ሎከርም አለ የረሳሁት ነገር ሎከር ለእያንዳንዳችሁ አንድ ቦታ ላይ እንትን አለ እንደዚህ አንድ እንትን ውስጥ አንድ መክፈቻ ውስጥ ለሁለት ሰው ምናምን ነገር የሚሰጥበትን ቦታ አለ እና አንዳንዴ ደግሞ ለእያንዳንዱ ለየግል ይሰጣል አሁን ለምሳሌ ይሄ ለየግል ነው እዚህ ጋር አንድ ሰው ሎከር ነው እዚህ ጋር አንድ ሰው ሎከር ነው እዚህ ጋርም አለ በቃ እንደዛ ማለት ነው እና ብዙ አትፍሩ ምናምን ግቢ ለመግባት ምናምን ነገር ሲኒየሮች ምናምን ነገር ሊያስደነግጧችሁ ቢሞክሩ ራሱ ያው እናንተ ሲኒየር መስራችሁ ራሳችሁ መግባት ነው ያለባችሁ አትፍሩ ለማለት ነው ቤተሰቦች በቀጣይ ዋሪ ቪዲዮ እንገናኛለን ሌላ በቃ ወሳኝ ምላጮን ነገሮችን እነግራችኋለሁ ዶርማችን ዛሬ ትንሽ ተርበስበስበስ ብሏል ዶርማችን ትንሽ ተርበስበስ ብሏል ጸራ አጊ በቀጣይ ዋሪ ቪዲዮ እንገናኛለን እስከዛው መልካም ሳምንት ይመቻችሁ ቡም ቡም ቡም